መረጃ አለ። አብራችሁን ቆዩ። ለሰዓቱ ከያዝንላችሁ መረጃዎች መካከል የነ አቶ ጁዋር ከስ መነሳቱንና የዛሬውን ሙሉ የፍርድ ቤት ውሎ እንዲሁም ሌተናል ጀነራል ጻድቃን ገብረትንሳኤና ሌተናል ጀነራል ታደሰ ወረደና የጠቅላይ ሚኒስትር መለስ ዜናዊ የደህንነት ክፍል አማካሪ የነበሩት መከበባቸውን የሚገልጽ ዜና መውጣቱን ይሆናል። እስከመጨረሻው ይከታተሉን። ወደ መረጃችን ከመላፋችን በፊት ለቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ በመቀጠልም የደውል ምልክቱን በመጫን ኦል ማለቱን እንዳይረሱ። ሌተናል ጀነራል ጻድቃን ገብረትንሳኤና ሌተናል ጀነራል ታደሰ ወረደና የጠቅላይ ሚኒስትር መለስ ዜናዊ የደህንነት ክፍል አማካሪ የነበሩት አለቃ ጸጋ በርሄ ዋልድባ ገዳም አካባቢ በሚገኝ ዋሻ ከጥቂት ታጣቂዎች ጋር በመከላከያ ሰራዊት ሙሉ በሙሉ መከበባቸው ተገለጸ። እና ሌተናል ጀነራል ጻድቃን በሰላም እጃቸውን እንዲሰጡ ባሉበት ዋሻ ውስጥ በድምጽ ማጉያ እየተነገራቸው ሲሆን በተሰጣቸውም ሰዓት እጃቸውን ካልሰጡ የመከላከያ ሰራዊት ሙሉ በሙሉ እንደሚደመስሳቸው አሳውቋል። በእና አቶ ጁዋር መሐመድ ከቀረቡ ተደራራቢ 10 ክሶች 6ቱ እንዲቋረጡ ፍርድ ቤት በዛሬው ዕለት ጥር 14 2013 ዓ.ም ምረት ውሳኔ ማስተላለፉ ተገለጸ። የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ፣ የቴሌኮም ማጭበርበር ወንጀል አዋጅ፣ የጦር መሳሪያ አስተዳደርና ቁጥጥር አዋጅ የመተላለፍ ክሶች ከተመሰረቱባቸው ክሶች መካከል ሲሆኑ በዛሬው ውሳኔ እንዲቋረጡ የተደረጉት ክሶች የጦር መሳሪያ አስተዳደር እና ቁጥጥር አዋጅ 1177/2021 የተያያዙ መሆናቸው ተገልጿል። በእና አቶ ጁዋር መዝገብ ስር 24 ተከሳሾች ቢኖሩም የጦር መሳሪያ አስተዳደርና ቁጥጥር አዋጅ ተጠቅሶ ክስ የተመሰረተባቸው አቶ ጁዋር መሐመድ፣ አቶ በቀለ ገርባና ጠባቂዎቻቸውን ጨምሮ በአጠቃላይ 12 ሰዎች ላይ ነበር። ውሳኔው የተላለፈው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት የጸረ ሽብርና ህገ መንግስታዊ ጉዳዮች አንደኛ ችሎት ዛሬ ማለዳ በዋለው ችሎት እንደሆነም ተገልጿል። ፍርድ ቤቱ ከዚህ ቀደም ጥር 4 2013 ዓ.ም ምረት በነበረው ችሎት አቃቢ ህግ ክሶቹን አሻሽሎ እንዲያቀርብ ማዘዙ ይታወቃል። ነገር ግን አቃቢ ህግ ሌሎቹን ክሶች እንዳሻሻለ ከተራ ቁጥር 5 እስከ 10 ያሉትና የተጠቀሰውን የጦር መሳሪያ አስተዳደርና ቁጥጥር አዋጅ መሰረት በማድረግ የተከፈቱ ክሶችን ማሻሻል እንደማይፈልግ ለፍርድ ቤቱ አስረድቷል። ፍርድ ቤቱ በመላሹ ክሶቹ በተጠቀሰው አዋጅ ስር መታየት እንደማይችሉ በመጥቀስ እንዲቋረጡ ውሳኔ አስተላልፏል። በዚህ መሰረት በጦር መሳሪያ አስተዳደርና ቁጥጥር አዋጅ 1177/2021 የተከፈቱ 6ቱም ክሶች እንዲቋረጡ ፍርድ ቤቱ ትዕዛዝ ሰጥቷል። የቀሩት 4 ክሶች በ1996 የወጣውን የወንጀል ህግ አንቀጽ 240 በመተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንዱ ወገን ሌላው ወገን ላይ እንዲነሳ በማድረግ የጸረ ሽብር አዋጅ 1176/2012 እና የቴሌኮም ማጭበርበር አዋጅ 7061/2004 የሚመለከቱ ናቸው። ጥር 4 2013 ዓመተ ምህረት በነበረው ችሎት ላይ አቃቢ ህግ ክሶቹ ላይ ማሻሻያ እንዲያደርግ በታዘዘው መሰረት በተቀሩት ክሶች ጋር በተያያዘ አቃቢ ህግ ሸኔ ምን እንደሆነ እንዲያብራራ ፍርድ ቤቱ ጠይቆ ነበር። ሸኔ ግለሰብ ነው ወይስ ቡድን በሚል የተጠየቀው አቃቢ ህግ ሸኔ ግለሰብ ሳይሆን ቡድን ነው የሚል ምላሽ ሰጥቷል። ሶስተኛ ተከሳሽ የሆኑትን አቶ ሀምዛ አዳነን በተመለከተ ሚዲያዎችን በመጠቀም ቅስቀሳ አድርጓል በሚል ክስ የነበረ ሲሆን ፍርድ ቤቱ በየትኛዎቹ ሚዲያዎች መጠቀማቸውን ጠይቆ ነበር። አቃቢ ህግ በበኩሉ ኦኤምኤን እና የግል ማህበራዊ መገናኛ ብዙሃንን በመጠቀም እንደሆነ ለፍርድ ቤቱ ማብራሪያ ሰጥቷል። ፍርድ ቤቱ እነዚህ ማሻሻያዎች ጨምሮ ክሱን ለተከሳሾች ካነበበ በኋላ የእምነት ክህደት ቃላቸውን
ሊቀበል ጠይቆ ጠበቆች የምክህደት ከመስጠት በፊት ክሱ በተገቢው መንገድ መሻሻሉን ለማየት ቀን ቀጠሮ ይሰጠን ሲሉ ጠይቀዋል። በዚህም መሰረት ፍርድ ቤቱ ለጥር 19/2013 ዓመተ ምህረት ቀጠሮ ይዟል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራር አባል የሆኑት አቶ ጁዋር መሐመድና አቶ ደጀኔ ጣፎ ለፍርድ ቤቱ ምንም አይነት ወንጀል እንዳልፈጸሙና የቀረበባቸው ክስ በመጪው ሀገራዊ ምርጫ ላይ እንዳይሳተፉ ለማድረግ ታስቦ እንደሆነ አስረድተዋል። ምንም ወንጀል እንዳልፈጸምን አቃቢ ሕግ ራሱ ያቃል። እኛ ብንወጣ እና ምርጫ ላይ ብንሳተፍ ለሀገሪቱ ሰላምና መረጋጋት ጥቅም ይኖረዋል ሲሉ አቶ ጁዋር መሐመድ ገልጸዋል። የችሎቱ ዳኛ በበኩላቸው ፍርድ ቤት ፍትህ ያጓድላል የሚል እምነት እንደሌለውና ክሱም ከጊዜ ወደ ጊዜ እየተጣራ እንደሚሄድ ተናግረዋል። ምንጫችን ቢቢሲ ነበር። እስከ መጨረሻው ስለተከታተሉን እናመሰግናለን። ለቻናላችን አዲስ የሆናችሁ ሰብስክራይብ የሚለውን በመጫን በመቀጠልም የደወል ምልክቱን በመንካት የቻናላችን ቤተሰብ በመሆን አዳዲስ እና ወቅታዊ መረጃዎችን ይከታተሉ። መረጃችን ወቅታዊ ሆኖ ካገኙት ላይክ ያድርጉ። ስለ መረጃችን አስተያየት ካሉት በኮሜንት መስጫ ላይ ጻፉልን። ስለተከታተላችሁ እናመሰግናለን።